اوكي، ذا ريمينيشن اون كومبلكس نمبر مليونو فروم above exercise and description so far you can write every number in the form of r is equal to r plus 0i every number እንደዚህ አድርገን ወደ ኮምፕሌክስ ነምበር ቀይረን መጻፍ እንደምንችል ከዚህ በላይ ባለ ኤክሰርሳይዝ አይተናል ማለት ነው። addition and subtraction መጀመሪያ እናያለን። ሌሎቹ multiplication division next time ነው የምናየው ማለት ነው። before defining addition and subtraction or a set of complex number let us look at your experience adding and subtracting term involving variables and activity እዚህ ጋር ያለውን activity መስራት እንችላለን ማለት ነው። ይሄ ከዚህ በፊት የምናውቀው operation ነው። ስለዚህ ምንድን ነው የምናደርገው? ይሄ ማለት ምን ማለት ነው? 2x plus 3y plus 5x minus 7y ማለት እንችላለን ማለት ነው። ስለዚህ ተመሳሳይ ቫሪያብል ያላቸው መደመር እንችላለን። 2 plus 5 7 አይደለ? ስለዚህ 7x ነው ማለት 7x 3y minus 7y negative 4y ማለት ነው። ስለዚህ እንደዚህ እናደርጋለን ማለት ነው። ተመሳሳይ ቫሪያብሎቹን እንደምራቸዋለን ማለት ነው። ስለዚህ ቀጥታ ተመሳሳይ ቫሪያብልን መደመር ነው። ስለዚህ x እና x ተመሳሳይ ቫሪያብል ናቸው። እነዚህን መደመር፣ ይህንን እንደዚህ መቀነስ ማለት ነው። ስለዚህ 3x plus 6x 9x ይሆናል። 9x then 4y plus negative 2y negative positive አራት ለሁለት ሲቀንስ 2y ይሆናል ማለት ነው። ይሄኛውንም ተመሳሳይ መልኩ መደመር ነው። እዚህ ጋር ደግሞ ኖርማል ቁጥሮቹን ለብቻ እንደምራለን። 5 ሲደመር 3 8 ሲቀነስ 2k ነው አይደል የሚሆነው? 2k ይሆናል ማለት ነው። ይሄኛውንም እንደዚሁ እናደምረው። ይሄን ከዚህ ላይ መቀነስ፣ ይሄኛው ግን በኔጌቲቭ ይባዛል። ስለዚህ ምን ይሆናል ማለት ነው? 5 plus 4h minus 13 minus 2h ይሆናል ማለት ነው። ስለዚህ 5 ከአምስት ላይ ከዚህ ጋር እስቲ መጀመሪያ h ፊደሎቹ እናስቀድማቸው። 4h ማይነስ 2h 2h ይሆናል። 2h ማይነስ ከአምስት ላይ 13 ስንቀንስ ስንት ነው? 8 8 ማለት ነው። ስለዚህ 2h ማይነስ 8 ወይ ደግሞ ማይነስ 8 ፕላስ 2h ማለት እንችላለን ማለት ነው። ስለዚህ ይህንን ካየን ኮምፕሌክስ ነምበር መደመር እናያለን ማለት ነው። ጊቭን ቱ ኮምፕሌክስ ነምበር ዜድ ዋን ኢዝ ኢኳል ቱ ኤክስ ፕላስ ዋይ አይ ዜድ ቱ ኤ ፕላስ ቢ አይ ዊ ዲፋይን ዘ ሳም ኢን ዘ ዲፈረንስ ኦፍ ኮምፕሌክስ ነምበር አስ ፎሎ። እዚህ ላይ የመጀመሪያው ሲደመር ስናደርጋቸው እንዴት ነው የምናደርገው? እናምን ሪል ነምበር እና ሪል ነምበሩን መጀመሪያ እንደምራለን ማለት ነው። ስለዚህ ኤክስ ፕላስ ኤ ሲደመር እንደገና ኮምፕሌክስ ነምበር ወይ ደግሞ ኢማጂናሪ ነምበር እና ኢማጂናሪ ነምበር እንደምራለን ማለት ነው። ስለዚህ ልክ እንደዚህ ማለት ነው። ይሄ አይን የጋራ ማውጣት እንችላለን ማለት ነው። እዚህ ጋር ማይነስ ሳብስትራክሽንም ከሆነ ቀጥታ ከሪል ነምበሩ ላይ ሪል ነምበሩን እንቀንሳለን፣ ከኢማጂናሪ ነምበር ላይ ደግሞ ኢማጂናሪ ነምበሩን እንቀንሳለን ማለት ነው። እንደዚህ ማድረግ እንችላለን። ኤግዛምፕል ላይ የተሰጠነውን ይሄ መደመር ነው። ስለዚህ ማንና ማን እንደምራለን? ሪል ነምበር እና ሪል ነምበር። ስሪ ፕላስ ሲክስ ናይን ይሆናል። ከዛን ኔጌቲቭ ፋይቭ ፕላስ ሰብን አይ ምን ይሆናል? ፋይቭ ፕላስ ኔጌቲቭ ፋይቭ ፕላስ ሰብን ቱ ነው አይደለ? ስለዚህ ቱ አይ ይሆናል ማለት ነው። ይህኛውን በተመሳሳይ መልኩ ስሪ ከስሪ ማይነስ ቱ ነዋል። እቺ ኔጌቲቭ ለሁሉም ሙሉ ስለምታባዛ ማለት ነው። ስለዚህ ስሪ ማይነስ ቱ ዋን ይሆናል። ግን ፎር አይ ማይነስ አይ እዚህ ጋር ኔጌቲቭ ኔጌቲቭ ፎር አይ እቺ ኔጌቲቭ ወደ ውስጥ ታባዛለች። ስለዚህ ማይነስ አይ ኔጌቲቭ ፋይፍ አይ ይሆናል ማለት ነው። ስለዚህ በዚህ መልኩ መደመር መቀነስ እንደዚህ እንደምሰራ ማየት እንችላለን ማለት ነው። ወደሚቀጥለው እንሄዳለን። The set of complex number is closed under addition. ስለዚህ addition closed ናቸው። addition closed ማለት ምን ማለት ነው?
በመደመር እንችላለን ማለት ነው። አዲሽን ኦፍ ኮምፕሌክስ ነምበር ኢዝ ኮሚቴቲቭ። ኮሚቴቲቭ ማለት ለምሳሌ ኔጋቲቭ ሰቨን አይ ፕላስ ቱ አይ ብንልና ቱ አይ ማይነስ ሰቨን አይ ብንል ተመሳሳይ መልስ ነው የምናገኘው ማለት ነው። ስለዚህ ኮሚቴቲቭ ነው ማለት ነው። አሶሺቲቭም ነው። ዜሮ ኢዝ አዲቲቭ ኢዝ ዘ አዲቲቭ አይደንቲቲ ኤሌመንት ኢን ኮምፕሌክስ ነምበር ፎር ኤቭሪ ዜድ ኢን ሲ ዜር ኢዝ አዲቲቭ ኢንቨርስ ኔጌቲቭ ዜድ ሳይ ዛት ዜድ ፕላስ ኔጌቲቭ ዜድ ኢዝ ኢኳል ቱ ዜሮ ማለት ነው። ስለዚህ ዜሮ አይደንቲቲን ያለው አዲቲቭ አይደንቲቲን ያለው ለዚህ ነው ማለት ነው። ስለዚህ ለማንኛውም ኮምፕሌክስ ነምበር ምን አለው? ኢንቨርስ አለው ማለት ነው። ኢንቨርሱ ደግሞ በኔጌቲቭ ማባዛት ነው ማለት ነው። የተሰጠንን ኮምፕሌክስ ነምበር እሺ፣ ኤክሰርሳይዝ 7.2 እናያለን። አንደኛ ጥያቄ ምንድን ነው የሚለው? አንደኛ ጥያቄ ፐርፎርም ቱ ኦፍ ዘ ፎሎዊንግ ኦፕሬሽን ኢን ዘ ራይት ዩር አንሰር ኢን ዘ ፎርም ኦፍ ኤክስ ፕላስ ዋይ አይ በሚል አይነት ጻፉ ነው የሚለን። ስለዚህ ከአንደኛ እንጀምራለን። አንደኛ ማለት ኔጌቲቭ ስኩሩት ኦፍ ናይን ፕላስ ስኩሩት ኦፍ ኔጌቲቭ ስኩሩት ኦፍ ኔጌቲቭ 64። ከዚህ በፊት ኔጌቲቭ ከራዲካል ውስጥ እንደምናየው እንደሚወጣ እናውቃለን። ኮምፕሌክስ ነምበር ግን ይወጣል። ስለዚህ ይህ ማለት ምን ማለት ነው? እቺ ኔጌቲቭዋ ማለት ወይ ደግሞ ኔጌቲቭ ስኩሩት ኦፍ ኔጌቲቭ ስኩሩት ኦፍ ዋን ታይምስ ስኩዌር ሩት ኦፍ ናይን እንደማለት ነው። እቺ ማለት ደግሞ አይ ነች ብለናል። ስለዚህ ይሄ ናይን ማለት ስኩዌር ሩት ኦፍ ናይን ማለት ስሪ ሆኖ ይወጣል። ስለዚህ ስሪ አይ ይሆናል ማለት ነው። ስለዚህ ልክ እንደዚህ ሁሉ ይሄኛውንም ምን ይሆናል? 64 ከስኩዌር ሩት ሲወጣ 8 ነው። እቺ ኔጌቲቭ ደግሞ አይ ነች። ስለዚህ ኤት አይ ይሆናል ማለት ነው። ይህን ሁለቱን ስንደምረው 11 አይ ይሆናል። እዚህ ጋ በዚህ ፎርም ስለሆነ ጻፉ የተባል ነው። ሪል ነምበር ስለሌለው ሪል ነምበሩ ዜሮ ይሆናል ማለት። ስለዚህ ዜሮ ፕላስ ኢለቨን አይ ይሆናል ማለት። ስለዚህ በዚህ መልኩ ይህን መስራት እንችላለን ማለት ነው። ወደ ቢ ስንሄድ ቢ ላይ የተሰጠን ልክ እንደ ከዚህ በፊት እንዳሉ መደመር ነው ማለት ነው። ሪል ነምበር እና ሪል ነምበሩን መደመር 4 ሲደመር 2 8 ማለት ነው። 5 ሲደመር -3 ፖዚቲቭ ቱ ማለት ቱ አይ ይሆናል ማለት ነው። ስለዚህ ለቢ መልሳችን ምን ይሆናል ማለት ነው? እዚህ ጋር 4 ሲደመር 2 6 ነው። 8 6 6 ሲደመር 2 አይ ይሆናል ማለት 6 ሲደመር 2 አይ ይሆናል። ሲ ላይ ያለውን ስንሰራ በተመሳሳይ ይሄ መቀነስ ስለሆነ ይቺ ኔጌቲቭ ወደ ውስጥ እዚህ ጋር ሁሉንም ነው የምታባዛለን ማለት ነው። ስለዚህ ከአራት ላይ ሁለት ከናቹር ከ ሪል ነምበሩ ላይ ሪል ነምበሩን እንቀንሳለን። 4 ላይ 2 ኔጌቲቭ ስለሆነች ማለት ነው። 4 ላይ 2 2 ነው ሲደመር ከአምስት ላይ እዚህ ጋር እቺ ምን ትሆናለች? እቺ ኔጌቲቭ እዚህ ጋር ኔጌቲቭ ስታበዛው ፖዚቲቭ ይሆናል። ስለዚህ 5 ሲደመር 3 ነው የሚሆነው ማለት ነው። 8 አይ ይሆናል ማለት ነው። ስለዚህ 2 ፕላስ 8 አይ ይሆናል ማለት ነው። በዚህ ፎርማት ስንጽፈው ወደ ዲ ላይ ስንሄድ ዲ ላይ ያለውንም በተመሳሳይ መልኩ መስራት ነው። ከሰባት ላይ 3 እንቀንሳለን አይደለ? ከሪል ነምበሩ ላይ ሪል ነምበሩን ከኢማጂነሪ ነምበሩ ላይ ኢማጂነሪ ነምበሩን እንቀንሳለን። ስለዚህ 7 ሲቀነስ 3 ሺ ኔጌቲቭ ወደ ውስጥ ታበዛለች ማለት ነው። ወይ ደግሞ እንደዚህ መጻፍ ትችላላችሁ። 11 ላይ ሲቀነስ 3 ማይነስ እቺ ኔጌቲቭ ይህን ፖዘቲቭ ውስጥ ብዛ ኔጌቲቭ ይሆናል። ስለዚህ ኔጌቲቭ 12 ይሆናል። 7 ሲቀነስ 3 ስንት ነው? 4። ስለዚህ 4 ሲቀነስ እዚህ ጋር ኔጌቲቭ 11 ሲቀነስ 12 ኔጌቲቭ 23 ይሆናል ማለት ነው። 23 አይ ይሆናል ማለት ነው። ወደሚቀጥለው ስናልፍ ኢንም ናቹራል ጠቅላላ ምንድን ነው? መጀመሪያ ይሄ ኔጌቲቭ ሩት 16 ራዲካል ሲወጣ ምንድን ነው የሚሆነው? ቱ ፕላስ ይሄ ፎር አይ ነው አይደለ? የሚሆነው ኔጌቲቭ አይ ነች ብለናል። ፎር አይ ማይነስ እዚህ ጋር
ኔጌቲቭ ወደ ውስጥ ስለሚያበዛው ይሆናል። አንድ ሲቀነስ ይህ ኔጌቲቭ ስኩዌርት ኦፍ 25 ማለት ደግሞ ምን ማለት ነው? ይህ ማለት ኔጌቲቭ አንድ ሲበዛ ስኩዌርት ኦፍ 25 ማለት ነው ብለናል። እንደዚህ ማለት ነው። ስለዚህ ስኩዌርት ኦፍ ኔጌቲቭ አይ ማለት ደግሞ ስኩዌርት ኦፍ ኔጌቲቭ ዋን ማለት ደግሞ አይ ነው። ስኩዌርት ኦፍ 25 ማለት ደግሞ ስንት ነው? አምስት ነው። ስለዚህ ፋይቭ አይ ይሆናል ማለት ነው። ይችኛ ኔጌቲቭ ዋን ኔጌቲቭ አይ ስለሆነች ማለት ነው። ስለዚህ ምን ይሆናል ማለት ነው? ፋይቭ አይ ነው ማለት ነው ይሆናል አይደለ? ስለዚህ ፋይቭ አይ። ስለዚህ ይሄና ይሄ ሪል ነምበር እና ሪል ነምበሩን እንደምራለን። ሁለት ሲቀነስ አንድ ስንት ነው? አንድ ነው። ስለዚህ አንድ ሲቀነስ እዚህ ጋ ፎር አይ ማይነስ ፋይቭ አይ ኢማጂነሪው ከኢማጂነሪው ጋር መቀነስ ወይ መደመር ማለት ነው። ስለዚህ አይ ይሆናል ማለት ስለዚህ ዋን ፕላስ ዋን ማይነስ አይ ይሆናል ማለት ነው። ወደ ኤፍ ስንሄድ ኤፍ ላይ የተሰጠን አይ ዘ ፓወር ኦፍ ሲክስ ፕላስ አይ ዘ ፓወር ኦፍ ፋይቭ። ከዚህ በፊት ምን ብለናል? ፓርት ዋን ላይ ዩኒት ሰብንን ስንሰራ ወይ ደግሞ ኤክሰርሳይዝ ሰብን ፖይንት ዋን ላይ ያለውን ስንሰራ ምን ብለናል? አይ ዘ ፓወር ኦፍ ቱ ኤን ተሰጥቶ ማለት ነው። ተሰጥቶ ኤን ምን ከሆነች ኤን ኢቭን ከሆነ ምን ይሆናል ብለናል? ዋን ነው የሚሆነው። ኦድ ከሆነች ደግሞ ኔጌቲቭ ዋን ነው የሚሆነው። እንደገና አይ ዘ ፓወር ኦፍ ቱ ኤን ፕላስ ዋን ብለን ኤን ኢቨን ከሆነች አይ ይሆናል፣ ኦድ ከሆነች ደግሞ ኔጌቲቭ አይ ይሆናል ብለናል። ስለዚህ ይህንን አሁን በዛ ፎርማት እንጽፈዋለን ማለት ነው። ስለዚህ ሲክስ አይ ማለት አይ ዘ ፓወር ኦፍ ሲክስ ማለት ቱ ታይምስ ስሪ ማለት ነው። ይሄኛው ማለት ደግሞ ምን ማለት ነው? አይ ዘ ፓወር ኦፍ ቱ ታይምስ ቱ ፕላስ ዋን ማለት ነው ማለት ነው። ስለዚህ እዚህ ጋር እንደምታዩት እቺ ኦድ ነች አይደለ? እዚህ ጋር እቺ ስሪ ኦድ ነች። ስለዚህ ምን ይሆናል ማለት ነው? ዋን ነው የሚሆነው ማለት ነው። እዚህ ጋር ቱ ኤን ሆኖ ኤን ኢቨን ከሆነች ዋን ይሆናል፣ ኦድ ከሆነች ደግሞ ኔጌቲቭ ዋን ይሆናል። ስለዚህ ኦድ ስለሆነ ኔጌቲቭ ዋን ይሆናል ማለት ነው። ፕላስ ይሄኛውም እዚህ ጋር ኛውም እዚህ ጋር እንደዚህ ቱ ኤን ፕላስ ዋን በሚለው ማለት ቱ ኤን ፕላስ ዋን ሆኖ ኤን ኢቨን ከሆነ አይ ይሆናል፣ ኤን ኦድ ከሆነ ደግሞ ኔጌቲቭ ዋን ይሆናል። ስለዚህ ቺ ኤናችን ስንት ነች? አሁን ኢቨን ነች፣ ሁለት ስለሆነ ኢቨን ነው። ስለዚህ አይ ይሆናል ማለት ነው። ስለዚህ መልሳችን ኔጌቲቭ ዋን ፕላስ አይ ይሆናል ማለት ነው። ኤፍ ኔጌቲቭ ዋን ፕላስ አይ ይሆናል ማለት ነው። ወደ ይህ ስንሄድ ላይ የተሰጠን አይ ዘ ፓወር ኦፍ 12 አይ ዘ ፓወር ኦፍ 12 ማለት ምን ማለት ነው? አይ ዘ ፓወር ኦፍ ቱ ታይምስ ሲክስ ማለት ነው። ቱ ታይምስ ሲክስ ማይነስ አይ ዘ ፓወር ኦፍ 16 ማለት ደግሞ ቱ ታይምስ አይ ዘ ፓወር ኦፍ ቱ ታይምስ ኤት ማለት ነው። ፕላስ ይሄኛው ማለት ደግሞ አይ ዘ ፓወር ኦፍ 21 ማለት አይ ዘ ፓወር ኦፍ ቱ ታይምስ ቴን ፕላስ ዋን ማለት ነው። ስለዚህ ይሄኛው ማለት እቺ ኢቨን ከሆነች ምን ብለናል? ዋን ነው የሚሆነው። ስለዚህ ዋን ይሆናል ማይነስ ይሄኛውም ኢቨን ነው አደለ? ኢቨን ከሆነ ዋን ነው የሚሆነው፣ ዋን እንላለን ማለት ነው። ፕላስ ይሄኛው ማለት ደግሞ እዚህ ጋር ፕላስ ዋን አድርገን ይሄ ኢቨን ከሆነ አይ ነው የሚሆነው ብለናል። ስለዚህ አይ ዋን ማይነስ ዋን ዜሮ ፕላስ አይ ይሆናል ማለት ነው። ዜሮ ፕላስ አይ ይሆናል ማለት ነው። ወደ ኤች ስናልፍ ኤች ላይ የተሰጠ ቱ ኢንቱ አይ ዘ ፓወር ኦፍ ናይን ማለት ምን ማለት ነው? አይ ዘ ፓወር ኦፍ ስሪ ታይምስ ሶሪ ስሪ ታይምስ አይ ዘ ፓወር ኦፍ ናይን ማለት አይ ዘ ፓወር ኦፍ ቱ ታይምስ
4 plus 1 ማለት ነው። አጌን እዚህ ጋር ፕላስ 3 ኢንቱ ቺ 3 ለዚህ ብቻ ነው የምትቆሙ። ቺ 2 እዚህ ጋር መዝጋት እንችላለን ማለት ነው። 3 ኢንቱ አይ ዘ ፓወር ኦፍ 18 ማለት ደግሞ አይ ዘ ፓወር ኦፍ 3 አይ ዘ ፓወር ኦፍ 2 ታይምስ 9 ማለት ነው። ይሄ እዚህ ጋር እንደምታዩት አይ ዘ ፓወር ኦፍ ምንድን ነው ያለው ቅድም፣ አይ ዘ ፓወር ኦፍ ቱ ኤን ከሆነ አይ ዘ ፓወር ኦፍ ኤን ከሆነ ኤን ኢቨን ከሆነ ምንድን ነው ያለው ዋን አለ። ኦድ ከሆነ ደግሞ ኔጌቲቭ ዋን። ቱ ዘ ፓወር ኦፍ አይ ዘ ፓወር ኦፍ ቱ ኤን ፕላስ ዋን ሆኖ ኤን ኤን ኢቨን ከሆነ ኤን ኢቨን ከሆነ አይ እንላለን። ኦድ ከሆነ ደግሞ ኔጌቲቭ አይ እንላለን ማለት ነው። ስለዚህ እዚህ ጋር እንደምናየው ፕላስ ዋን በሚለው ስር ስለሆነ ያለው አይ ወይ ኔጌቲቭ አይ ነው የሚሆነው። ስለዚህ ቱ ኢንቱ ምን ይሆናል ማለት ነው? ይሄ ቺኛ ኢቨን ይቻል አራት ኢቨን ስለሆነ ምን ይሆናል ማለት ነው? አይ ነው ማለት ነው። አይ ፕላስ ይሄኛው ስሪ ኢንቱ አይ ዘ ፓወር ኦፍ ቱ ታይምስ ናይን። እንደዚህ ኤናችን ምንድን ነው አሁን ኦድ ነው። ኦድ ከሆነ ኔጌቲቭ ዋን ነው የሚሆነው ማለት ነው። ስለዚህ ስሪ ታይምስ ኔጌቲቭ ዋን አለ እዚህ ጋር ቱ ታይምስ አይ። ስለዚህ ቱ አይ ማይነስ ስሪ ይሄ በዚህ ፎርም ስለሆነ አስቀምጥ የተባለው ኔጌቲቭ ስሪ ፕላስ ቱ አይ ይሆናል ማለት ነው። ስለዚህ በዚህ መልኩ መስራት ትችላላችሁ። ወደ ሁለተኛ ጥያቄ እናልፋለን። ሁለተኛ ሶልቭ ኢች ኦፍ ዘ ፎሎዊንግ ፎር ኤክስ እንደ ዋይ ማለት ነው። ይሄ ለኤክስ እና ለዋይ ፈልጉ ነው። ምንድን ነው የምናደርገው? ቱ ፋንክሽን ቱ ኮምፕሌክስ ነምበር ኢኳል ነው የምንለው መቼ ነው? ሪልን ፓርቱ እና ኢማጂነሪ ፓርቱ እኩል ከሆነ ነው። ስለዚህ ኤ ላይ ስናይ ምንድን ነው የተሰጠን? እዚህ ጋር መጀመሪያ ኢቨን ሪል ፓርት እና ሪፓርቱን እንደምረዋለን። ስንት ይሆናል? 77 ይሆናል። እዚህ ጋር ኔጌቲቭ ቱ አይ ፕላስ ፋይቭ አይ ይሆናል ፕላስ ስሪ አይ ይሆናል ማለት ነው። ኢዝ ኢኳል ቱ ኤክስ ፕላስ ዋይ አይ ማለት ነው። ስለዚህ ኢማጂነሪ ኮምፕሌክስ ነምበር እኩል ነው የምንለው መቼ ነው? ሪል ፓርቱ እና ሪል ፓርቱ እኩል ሲሆን እዚህ ጋር ስሪ አይ ዋይ ነው። ስሪ አይ ብቻ ነው እዚህ ጋር ዋይ የለም። ስሪ አይ ማለት ነው ዋይ ሳይሆን አይ፣ ምክንያቱም ቱ ኔጌቲቭ ቱ አይ ፕላስ ፋይቭ አይ ስሪ አይ ስለሆነ ማለት ነው። ስለዚህ ሪል ፓርቱ እና ኢማጂነሪ ፓርቱም ሪል ፓርቱ ከሪል ፓርቱ ጋር ኢማጂነሪ ፓርቱ ደግሞ ከኢማጂነሪ ፓርቱ ጋር እኩል ሲሆን ነው ማለት ነው። ስለዚህ ሰብን ኢዝ ኢኳል ቱ ኤክስ ማለት ነው ማለት ነው። ይሄ ኤክስ ኢዝ ኢኳል ቱ ስንት ነው ማለት ነው? ሰባት ነው ማለት ነው ለተጠየቅነው ይሰባል። ገና ስሪ አይ ከማን ጋር እኩል ነው? ከዋይ አይ ጋር እኩል ነው የሚሆነው መሆን አለበት ኢኳል እንዲሆኑ ማለት ነው። ከዚህ በፊት ከዚህ ቪዲዮ በፊት ያለውን ስንሰራ እንዳሳዩችሁ ኢኳሊቲ ኦፍ ኮምፕሌክስ ነምበር እኩል ነው የምንለው ሪል ፓርቱ እና ሪል ፓርቱ እኩል ሲሆን፣ እንዲሁም ኮምፕሌክስ ኢማጂነሪ ነምበር እና ኢማጂነሪ ነምበር እኩል ሲሆን ነው ማለት ነው። ስለዚህ እዚህ ጋር አይ በአይ ትጠፋለች። ስለዚህ ዋይ ምን ይሆናል ማለት ነው? ስሪ ይሆናል ማለት ነው። ስሪ ብለን መመለስ እንችላለን። ለኤ የኤክስ ቫሊዩ ሰባት አገኘ፣ የዋይ ቫሊዩ ደግሞ ሶስት ማለት ነው። ኤክስ እና ዋይ እንፈልጉ ስለሚል በዚህ መልኩ መስራት እንችላለን። እሺ ቢላይም ስንሄድ ቢላይ ያለው ይሄ መቀነስ ነው። ስለዚህ ኔጌቲቭ ወደ ሶስት ስለምትባዛ 10 ሲቀነስ ሁለት ስምንት ሰባት እዚህ ጋ ቺ ኔጌቲቭ እዚህ ጋ ኔጌቲቭ ዋን ስለሚያበዛልን ፖዚቲቭ ይሆናል። ስለዚህ ሰባት ሲደመር ሶስት 11 አይ ይሆናል። እዚህ ኢኳል ቱ ኤክስ ፕላስ ዋይ አይ ይሆናል ማለት ነው። ዋይ አይ ይሆናል። አሁን ቀጥታ ኤክስ እዚህ ኢኳል ቱ ኤት ነው፣ ዋይ እዚህ ኢኳል ቱ 11 ነው ብለን መመለስ እንችላለን ማለት ነው። ቅርታ እዚህ ጋር እዚህ ጋር ሰባት ሲደመር ሶስት 11 ሳይሆን 10 ነው የሚሆነው። ስለዚህ ዋይ ኢዝ ኢኳል ቱ ቴን ነው ማለት ነው የሚሆነው።
እሺ ወደ ሲ ስናልፍ ሲ ላይ የተሰጠን ምንድን ነው የሚለው መጀመሪያ እንተንተ ነው ኤክስ ፕላስ ዋይ አይ ፕላስ ቱ ታይምስ ስሪ ሲክስ ኤክስ ማይነስ ቱ ዋይ ፕላስ ፎር አይ ኢዝ ኢኳል ቱ ዜሮ ፕላስ እዚህ ጋር ዜሮ አይ ማለት እንችላለን ማለት ነው። ዜሮ አይ እንላለን። ግን ይሄ ኤክስ ፕላስ ሲክስ ኤክስ ሰቨን ኤክስ አይደል? ሰቨን ኤክስ ሰቨን ኤክስ ማይነስ ሪል ፓርቱን ወደ አንድ ቦታ እናምጣው። ቱ ዋይ ቱ ዋይ ማለት ነው ፕላስ እዚህ ጋር ይሄ ዋይ አይ ይሄ ኢማጂነሪ ፓርቱ ማለት ነው ፕላስ ፎር አይ ማለት ነው። ስለዚህ ይሄ ሪል ፓርቱ ነው። ስለዚህ ምን ይሆናል? ቱ ኤክስ ማይነስ ዋይ ኢዝ ኢኳል ቱ ዜሮ ነው አይደለ? ሪል ፓርቱ ዜሮ ነው። ኢኳል ቱ ዜሮ እንላለን። እንደገና ኢማጂነሪ ፓርቱ ደግሞ ዋይ አይ ፕላስ ፎር አይ ኢዝ ኢኳል ቱ ዜሮ አይ ማለት ነው። ግን ይህ ማለት ዋይ ኢንቱ ዋይ አልኩኝ፣ ግታ ዋይ ሳይሆን አይ ማለት ነው። ይህኛው ማለት አይ ኢንቱ ዋይ ፕላስ ፎር ማለት ነው ኢዝ ኢኳል ቱ ዜሮ አይ። ይህ አይ በዚችኛዋ ይጠፋል አይደለ? ምን ቀረ ማለት ነው? ዋይ ፕላስ ፎር ኢዝ ኢኳል ቱ ዜሮ ማለት ነው። ግን ዋይ ኢዝ ኢኳል ቱ ምን ይሆናል ማለት ነው? ኔጌቲቭ ፎር ይሆናል ማለት ነው። ዋይ ኔጌቲቭ ፎር። ከዛ እዚህ ጋር እንመጣለን። ቱ ኤክስ ማይነስ ዋይን ስንት አገኘ? ኔጌቲቭ አራት። ስለዚህ ኔጌቲቭ ቱ ታይምስ እዚህ ዋይ ቦታ አራት ስንተክ ኔጌቲቭ አራት ኔጌቲቭ ፎር ታይምስ ኔጌቲቭ ቱ ፕላስ ኤት ይሆናል ማለት ነው። ፕላስ ኤት እቺ ሰቨን ነች፣ ሁለት አለችም እዚህ ጋር ሰባት ሰባት ዜን ማይነስ ኤት ይሆናል። እዚህ ኳል ቱ ዜሮ ማለት ፕላስ ኤት ዜን ሰቨን ኤክስ እዚህ ኳል ቱ እቺን ወደዚህ መውሰድ ይችላለሁ ማለት ነው። ኤት ስለዚህ ምን ሆነ? ኔጌቲቭ ኤት ይሆናል ማለት ነው። ለሰባት ለሰባት ስናቃልለው ኤክስ ኢዝ ኢኳል ቱ ኔጌቲቭ ኤት ኦቨር ሰቨን ይሆናል ማለት ነው። ስለዚህ ኔጌቲቭ ኤት ኦቨር ሰቨን ይሆናል ማለት ነው ኤክስ ባሉ። ወደ ዲ ስንሄድ ዲም ከሲ ጋር ተመሳሳይ ነው። መጀመሪያ ወደ ውስጥ እናባዛው። ይቺ አይ ወደ ውስጥ ሁሉንም ታባዛለች። ስለዚህ ምን ይሆናል ማለት ነው? ቱ ኤክስ አይ ፕላስ ስሪ አይ ፕላስ ፎር ዋይ ፕላስ አጌን አራት ሲባዛ አራት አስራ ስድስት አይ እኩል ይሆናል ዜሮ ፕላስ ዜሮ አይ ማለት ነው። ማድረግ እንችላለን ዜን ሪል አይ የሌለበትን ማለት ነው። ሪል ፓርቱ ማለት አይ የሌለበት ነው። አይ ያለበት ኢማጂነሪ ፓርት ነው የምንለው። ስለዚህ ይሄ ኢማጂነሪ ፓርቱ ናቸው፣ እነሱ እንወስዳለን። ስለዚህ ምን ይሆናል? ቱ ኤክስ አይ ፕላስ ፎር ሶሪ፣ እዚህ ጋር ይችንና ይችን መደመር እንችላለን፣ ምክንያቱም ተመሳሳይ ቫሪያብል ነው ያላቸው። ስለዚህ ምን ይሆናል ማለት ነው ምን ይሆናል ማለት ነው? ስሪ አይ ፕላስ 16 አይ 19 አይ ይሆናል ማለት ነው። 19 አይ ኢዝ ኢኳል ቱ ከኢማጂነሪ ነምበሩ ጋር 0 አይ። እንደገና ምናለን ሪል ፓርት ደግሞ አለ። ፎር ዋይ ኢዝ ኢኳል ቱ 0 ማለት ነው። እዚህ ጋር እቺ ነው አድራስተናል። እቺ 5 ፕላስ 5 እዚህ ጋር እናመጣታለን ሪል ፓርት ስለሆነች ሰው ስለዚህ ፎር ዋይ ፕላስ ፋይፍ ነው ማለት ነው የምንለው። ፋይፍ ማለት ነው ፋይፍ ሪል ፓርት ስለሆነች ኢዝ ኢኳል ቱ ዜሮ እንላለን ማለት ነው። ስለዚህ ምን ይሆናል? ፎር ዋይ ኢዝ ኢኳል ቱ ፋይፍ ወደዛ ስትጠፍ ኔጌቲቭ ፋይፍ ትሆናለች። ኔጌቲቭ ፋይፍ ግን ዋይ ኢዝ ኢኳል ቱ ምን ይሆናል ማለት ነው? ኔጌቲቭ ፋይፍ ኦቨር ፎር ይሆናል ማለት ነው። ስለዚህ ዋይን አገኘን። እዚህ ጋር ደግሞ ምን እንላለን? ቱ ኤክስ እነዚህ የጋራቸውን ማውጣት እንችላለን፣ አይን ማለት ነው። ስለዚህ አይን እዚህ ጋር የጋራ እናውጣና ወይ ደግሞ ሁሉንም ለአይን እናካፍል።
እንከፍላቸዋለን ማለት ነው። ስለዚህ ይህ ሁሉም ሲካፈል ላይ ይጠፋል፣ ይህም ይጠፋል። ምን ቀረ ማለት ነው? ኤክስ ፕላስ 19 ማለት ነው። ፕላስ 19 እኩል ይሆናል ዜሮ ማለት ነው። እዚህ ጋር ምን ይሆናል ማለት ነው? ይቺ 19 ወደዛ መውሰድ እንችላለን። ስለዚህ ቱ ኤክስ ኢዝ ኢኳል ቱ ኔጌቲቭ 90 ይሆናል ማለት ነው። ኤክስን ለማግኘት ለሁለት ስናካፍለው ኔጌቲቭ 19 ኦቨር ቱ ይሆናል ማለት ነው። ስለዚህ በዚህ መልኩ መስራት ትችላላችሁ። የመጨረሻው ጥያቄ ነው። ኔክስት ታይም ማልቲፕሊኬሽን ኤንድ ዲቪዥን ኦፍ ኮምፕሌክስ ነምበር እናያለን። እስከዛው ድረስ ቻናሉን ሰብስክራይብ አድርጋችሁ ጠብቁኝ። እንዲሁም ላይክ፣ ሼር በማድረግ ለሌሎች እንዲደርስ አድርጉልኝ። መልካም ጊዜ ይሆንላችሁ።